ሚስ ውበትን እንዴት ልትፈጥሪው ቻልሽ? የዚህ አመት ተወዳዳሪዎች ውበት ለዳኞቹም ለመምረጥ ከባድ ሆኖባቸው ነበር። ሚስ ውቢት ኢትዮጵያ 2016 አሸናፊ ሰላም ድንቆች እንዴት ናችሁ? ዛሬ እንግዲህ ተገኘሁት በማግኖሊያ ሆቴል ነው። ለምን እንደዚህ ተገኘሽው ካላችሁ ደግሞ የሚስ ውቢት ኢትዮጵያ ኢቨንትን ለመታደም ነው። የሚስ ውቢት የቁንጅና ውድድር ለሁለተኛ ጊዜ ተካሂዷል። ፊሊፒን ሀገሬዳ የመወዳደር እድል ምታገኘውን የዚህ አመት የቁንጅና ውድድር አሸናፊ ለመምረጥ ጓጉተናል። ይሃመት ልክ እንደ ሌሎቹ አመታት የሀገራችንን ቆነጃጅቶች አይተንበታል። ዛሬ እንግዲህ ሚያማምሩ ውብ የሆኑ ሞዴሎች በተለያዩ ስቴፖች ከቶፕ 20 ጀምረው እስከ ቶፕ 5 ደርሰው ከዛም ደግሞ ከባድ ጥያቄ ይገጥማቸውና የመጨረሻ ሚስ ውቢትን ክራውን ያደርጋሉ ማለት ነው። የማጀቱም የመስኩም መመቤት ጣፋጭ በመጨፈር እንዲሁም በማቀንቀን ሁሉም ተወዳዳሪዎች የየራሳቸውን አስደናቂ ተሰጥኦ አሳይተዋል። ሆኑ ሞዴሎች ይወዳደሩ ነው። አንድ አሸናፊ ብቻ ነው የሚወጣው። What do you think about that? ዘቢግ ዳቻ በጣም ደሞ ሁሉንም አይቻቸዋለሁ። በጣም ጎበዝ ናቸው፣ ታለንትድ ናቸው እና አይ ቲንክ ዛሬ ጀጅመንቱ ይከብደን ይመስለኛል። አይደለ? ዛሬው ፕሮግራም ላይ ቤዚካሊ 3 ዊነሮች ይኖሩናል። ቢዩቲ ኦፍ አፍሪካ የሚል አንድ ሌላ ኮምፒቲሽን አለ አፍሪካ ውስጥ የሚዘጋጅ። ከዛ ደሞ የመጀመሪያው ቶፕ ዊነር ወይም ደሞ አንደኛ የምትወጣው ሚስ አርዝለት የሚባል ፊሊፒንስ ላይ ቤዝ ያደረገ የፓጀንት ውድድር አለ። ሶ ለዛ ብቁ የሆነችው ሞዴ ለይተን እናወጣለን ማለት ነው። የዚህ አመት ተወዳዳሪዎች ውበት ለዳኞቹም ለመምረጥ ከባድ ሆኖባቸው ነበር። ህይወት ይህን የቁንጅና ውድድር በመጀመሯ አድናቆታችንን ለመግለጽ እንወዳለን። ሚስ ውቢትን እንዴት ልትፈጥሪው ቻልሽ? እኔ ካለፉት ቻሌንጅ ተነስቼ ከዛ የተሻለ ኢንቫይሮንመንት ክሬት ለማድረግ ለፋሽን ኢንዱስትሪ ስፔሻሊ ለፓጀንት ላይ ላሉ ሰዎች እንደ ኮንቲኒየስ ለማድረግ ሌጋሲውን አይ ስታርትድ ሚስ ውቢት። በመቀጠልም ዕውቀታቸውን ለመለካት ተወዳዳሪዎቹ የተለያዩ ጥያቄዎችን ተጠይቀዋል። ከዚህም በኋላ የመጨረሻዎቹ 3ቱ ተወዳዳሪዎች ተመርጠዋል። የመጨረሻዎቹ 3ቱ ከተመረጡ በኋላ ቀጣዩዋን ሚስ ውቢት የመምረጥ ድርሻ የዳኞቹ ነበር። የሚስ ውቢት ኢትዮጵያ 2016 አሸናፊ ሩት ቴዎድሮስ። በመጨረሻም ባልተጠበቀው ሁኔታ ሩት ቴድሮስ አሸናፊ ሆናለች። አዲሷን ሚስ ውቢታችንን እንዲሁም ኢትዮጵያን ወክላ የምትወዳደሯን ቆንጆ ወጣታችንን እንኳን ደስ ያለሽ ብለናል። Hello Amin, we came to the beauty pageant today. It was an amazing experience. I've never seen anything like it since I've been in Ethiopia. I'm originally from New York, so like it's sort of common for us in New York to see these type of pageants, but the first one I've actually seen in Ethiopia and I loved it. Especially honestly, some of the answers that were given at the end were very deep and profound. Like they really were thinking about what they were saying. Like I believe that they believed what they were saying. And to me, that meant more than anything. I mean, there's a lot of beautiful women, of course, but the inside and out plays a big difference. And I saw some really great talent here today, and I hope that they're gonna have a great future for them soon. እንግዲ ዳ ራኒንግ ኩዊናችን አይ ሆፕ ዛስት ሄድ ስማችንን ታስጠራለች የኢትዮጵያ ያገሯን ነገር ገጽታዋን በደም ታሳያለች ብለን ተስፋ እናደርጋለን። ሲቪል እና ኢንቫይሮንመንታል ኢንጂነር ነኝ። ብዙ ስለ ኢንቫይሮንመንታል ሰስቴይናቢሊቲ So the wastewater treatment, how to build a sustainable future for our
coming generations ብዙ ነገር አስተዋጽኦ ሰጣለሁ ብዬ አስባለሁ። Miss Wubit 2024 was just like how you saw it. Congratulations to the winners. So best of luck. See you next year. Bye. እሺ እንግዲህ ድቆች እንደተከታተላችሁት ፕሮግራሙ በጣም ደስ ይል ነበር። አሪፍ ጊዜ እንዳሳለፋችሁ ተስፋ አረጋለሁ። የሚቀጥለው ጊዜ እስክንገናኝ ላሁኑ ቻው።